ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا مالا دا سلك عبد الله ابن عمر رضي الله عنه. يا ابن عمرن يا حلا يا نبي فلق سنة يتكتل مع الميل عائشة رضي الله عنها بمدينة النابة أهود مكاكل بالو من قد لاي بمتقنيو شيخان بنبيو يمرا ينبرو عند شيه يمسلم طور لسولة قومة تحاي كاد ما اسبتاج متلك جمرا لج نبيو صلى الله عليه وسلم ساكب كتبالتشو فرساتشو لأردو يتموالا يو جالب سادر قوال ببرت قوباتشو لأي تمتان تاسوال يدارت مكلاكيا لبس طرور عطل قوال كسرو دقبو يسيفاتشو مانجا جايتا سربت يهودكا مكلاكيا يبرت لبس طرور عطل بجرباتشو لأي عندقا شمت شكموال سيفاتشو كقوناتشو بكل تنطلطوال صحاي اندتلقج بلال اذان ادرغنا سجدوا كزيا نبي صلى الله عليه وسلم وتادروቻቸውን ለሁለተኛ ጊዜ ተዘዋውረው ተመለከቱ ምንም እንኳን አድሚያቸው አነስተኛ ቢሆንም በውጊያው ላይ ለመካፈል የተመኙ 8 ልጆች በመካከላቸው መኖራቸውን የተገነዘቡት በዚህ ጊዜ ነበር ከነርሱ መካከል የዘይድ ልጅ ኡሳማህና የኡመር ልጅ አብደላህ ይገኙበት ነበር። ሁለቱም የ13 ዓመት ልጆች ነበሩ። ሁሉም በአስቸኳይ ወደ ቤቶቻቸው እንዲመለሱ ነብዩ ሰለላሁ ዐለይሂ ወሰለም አዘዟቸው። ከልጆቹ መካከል ሁለቱ ብቃት ያላቸው ተዋጊዎች መሆናቸውን ስላሳዩ ወደ ኡሁድ ውጊያ ከመያመራው ጦር ሰራዊት ጋር አብረው እንዲሄዱ ሲፈቀደላቸው ሌሎቹ ግን ወደ የቤተሰቦቻቸው ተላኩ። አብደላህ ኢብኑ ዑመር ረዲየላሁ ዐንሁ ገና በልጅነት እድሜው ነብዩ በነበሩባቸው ግዳጆች ሁሉ ላለመለየት የነበረውን ከፍተኛ ጉጉት ያሳየው እንዲህ አይነት ሁኔታ ነበር። እስላምንም የተቀበለው ገና 10 ዓመት ሳይሞላው ነበር። ከአባቱና የኋላ ኋላ የነብዩ ባለቤት ከሆነችው ሐፍሷ ከተባለችው እህቱ ጋር ሂጅራ አድርጓል። ከኡሁድ በፊት ከበደር ጦርነትም እንዲመለስ ተደርጎ ነበር። እሱና ኡሳማ በዚያን ጊዜ ሁለቱ የ15 ዓመት ልጆች ሆነዋል። እንዲሁም በእነርሱ እድሜ ክልል የሚገኙ ሌሎች ልጆች ለመሸገቁ ፋሮ ብቻ ሳይሆን ጊዜው ሲደርስ ለውጊያም ጭምር ከሌሎች ሰዎች ረድፍ እንዲቀላቀሉ እስከ ምሽጉ ጦርነት ድረስ አልተፈቀደላቸውም ነበር። አብደላህ ኢብኑ ዑመር ረዲየላሁ ዐንሁ ሂጅራ ካደረገበት ጊዜ አንስቶ ከሰባ ዓመት በላይ ቆይቶ እስከ ሞተባት ዕለት ድረስ ኢስላምን በማገልገል አቻይለሽ ክብር ተጎናጽፏል። አቡ ሙሰላ አሽዓሪ እንዳሉት ከሆነ አብደላህ በሙስሊሞች ዘንድ ጥሩና የጥሩ ሰው ልጅ ተደርጎ ይታይ ነበር። በውቀቱ በትህትናው በቸርነቱ በመልካም ጸባዩ በሐቀኝነቱ ከንቅዘት የጸዳ በመሆኑና በኢባዳዎች ላይ በነበረው ጽናቱ ይታወቃል። ከታላቁና እጅግ ከተከበሩ አባቱ ከኡመር ኢብኑ አልኸጣብ ረዲየላሁ ዐንሁ ብዙ ተምሯል። ሁለቱም ከሁሉም በላይ ታላቅ መምህር ከሆኑት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የመማር ዕድል ተጠቃሚዎች ሆነዋል። ነብዩ ሰለላሁ ዐለይሂ ወሰለም በተለያዩ ሁኔታዎች ያደርጉት የነበረውን
እያንዳንዱ ንግግር ወይም ይፈጽሙት የነበረውን ድርጊት አብደላህ በቅርብ ሆኖ ይከታተላል። የተከታተለውንም በትጋት ተግባራዊ ያደርግ ነበር። ነብዩ ሰለላሁ ዐለይሂ ወሰለም በአንድ የተወሰነ ቦታ ላይ ሶላት ሲሰግዱ አይቶ ከሆነ የኋላ ኋላ አብደላህ በዚያቸው ቦታ ላይ ይሰግድባት ነበር። ነብዩ ቆመው ዱዓ ወይም ጸሎት ሲያደርጉ አይቶ ከሆነ እርሱም ቆሞ ዱዓ ያደርጋል። በመንገድ ላይ ነብዩ ሰለላሁ ዐለይሂ ወሰለም ከግመላቸው ላይ ወርደው ሁለት ረካዓ ሶላት ሲሰግዱ አይቶና በዚያው መንገድ የመሄድ እድል አጋጥሞት ከሆነ እዚያችው ቦታ ላይ ቆሞ ሁለት ረካዓ ይሰግዳል። አንድ ጊዜ መካ ውስጥ በአንድ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ከግመላቸው ላይ ወርደው ሁለት ረካዓ ከመስገዳቸው በፊት ግመሏ ሁለት ጊዜ ተሽከርክራ ወይም ዞራ ስትቆም ይመለከታታል። በርግጥ ግመሏ ያንን ያደረገችው በአጋጣሚ ሊሆን ይችላል። አብደላህ ኢብኑ ዑመር ረዲየላሁ ዐንሁ በሌላ ጊዜ እዚያ ቦታ የመገኘት እድል ሲገጥመው ግን ግመሉ ተንበርክካለት ከመውረዱ በፊት ሁለት ጊዜ እንድትሽከረከር ነበር ያደረጋት። ከዚያም ነብዩ ሰለላሁ ዐለይሂ ወሰለም ሲያደርጉ ባየው ሁኔታ ዝንፍ ሳይል ሁለት ረካዓን ሰገደ። አኢሻ ረዲየላሁ ዐንሃ አብደላህ ኢብኑ ዑመር የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ፈለግ ለመከተልና ለመተግበር አቻ እንደማይገኝለት መስክራለታለች። አብዱላህ ኢብኑ ዑመር ረዲየላሁ ዐንሁ የነብዩን ተግባራት በቅርብ ሆኖ ሲከታተል የነበረ ይሁን እንጂ የእርሳቸውን ንግግሮች ሲዘግብ ግን ከፍተኛ ጥንቃቄ ከማድረግ አልፎ ይፈራም ነበር። አንዲት ሐዲስ ይናገር የነበረው ቃል በቃል እንደሚያስታውሳት ሙሉ ለሙሉ እርግጠኛ ከሆነ ብቻ ነበር። ከነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች መካከል ከነብዩ ሐዲስ ላይ ላለመጨመር ወይም ላለመቀነስ ከአብደላህ ኢብኑ ዑመር የበለጠ ጠንቃቃ ሰው ማንም አልነበረም ሲል ከእርሱ ዘመን ሰዎች መካከል አንደኛው መስክሮለታል። ሕጋዊ ፍርድ ወይም ፈትዋ ለመስጠትም የዚያን ያህል ሲበዛ ጠንቃቃና የማይዳፈር ሰው ነበር። አንድ ጊዜ አንድ ሰው መጥቶ በአንድ በተወሰነ ጉዳይ ላይ አስተያየት እንዲሰጠው ይጠይቀዋል። ስለጠየቀው ነገር ምንም እውቀት የለኝም ሲል መለሰለት። ሰውየው በመጣበት ተመልሶ ሄደ። አብደላህ በደስታ እጆቹን እያጨበጨበ ለራሱ የዑመር ልጅ ስለማያውቀው ነገር ተጠይቆ አላውቅም አለ በማለት ተናገረ። ምንም እንኳ ቃዲ ወይም ዳኛ ለመሆን የሚያስችል ብቃት ቢኖረውም እርሱ ግን ለመሆን የሚሻ አልነበረም። የቃዲ ደረጃ በሙስሊሙ ህብረተሰብና መንግስት ውስጥ ካሉት እጅግ ጠቃሚና የተከበሩ ስልጣናት ክብርና አድናቆት የሚያስገኝ ቢሆንም ይህ ሹመት በኸሊፋው ዑስማን ረዲየላሁ አንሁ በተሰጠው ጊዜ ሳይቀበለው ቀርቷል። ለዚህ የነበረው ምክንያት ደግሞ የቃዲን ስልጣን አስፈላጊነት በመናቁ ሳይሆን ከእስላም ጋር በሚያያዙ ጉዳዮች ላይ ፍርድ በሚሰጥበት ጊዜ ስህተቶችን እንዳይፈጽም ከነበረው ታላቅ ስጋት በመነጨ ነው። ዑስማን ኢብኑ አፋን ረዲየላሁ አንሁ የዳኞችንና የህግ ስራ በሚያከናውኑ በርካታ ሌሎች የነብዩ ሱሐባዎች ላይ ተጽዕኖ ያለደረደር ይሆናል በሚል አብደላህ የሚሰጠውን የራሱን ውሳኔ ለሰዎች እንዳይናገር አግባብተውት ነበር። አብደላህ ኢብኑ ዑመር የጨለማው ወንድም ለመባል በቅቷል። ሌሊቱን ሶላት በመስገድ እያለቀሰ የአላህን ምህረት ይለምናል። ቁርአን ሲያነብ ያድራል። ለዚህ ያበቃው አጋጣሚ ነብዩ ሰለላሁ ዐለይሂ ወሰለም ለእህቱ ሐፍሳ ቢንት ዑመር አብደላህ ምን የተባረከ ሰው ነው፣ የሌሊት ሶላት ቢሰግድ ደግሞ ከዚህ በበለጠ ይባረካል ብለው ነግረዋት ስለነበረ ነው። ከዚያን ቀን ወዲህ አብደላህ ቤትም ውስጥ ሆነ ወይም በመንገድ ላይ የሌሊት ሶላት መስገድ አልተወም። በሌሊት ጸጥታ አምላክን ብዙ ማስታወስ ሶላት መስገድና ቁርአን ማንበቡን ተያያዘው እስከ ህይወቱ ፍጻሜ። በተለይ ደግሞ የቁርአን የማስጠንቀቂያ አንቀጾችን በሚሰማ ጊዜ ልክ እንደ አባቱ ሁሉ የእርሱም አይኖች በእንባ ይሞሉ ነበር።
ኡበይድ ረዲየላሁ አንሁ አንድ ቀን የሚከተሉትን አንቀጾች ለአብደላህ ኢብኑ ዑመር ረዲየላሁ አንሁ ባነበበ ጊዜ የሆነውን ይናገራል። ከህዝቦችም ሁሉ መስካሪን ባመጣን ጊዜ አንተንም በዚሁ ላይ መስካሪ አድርገን በምናመጣህ ጊዜ የካሃዲዎች ሁኔታ እንዴት ይሆን? በዚያን ቀን እነዚያ ይካዱትና መልእክተኛውን ያልታዘዙት በእነርሱ ምድር ብትደፋባቸው ይመኛሉ፣ ከአላህ ወሬን አይደብቁም። ሱረቱ ኒሳ ቁጥር 41። አብደላህ እነዚህን አንቀጾች በሰማ ጊዜ ጺሙ በእንባ እስከሚረስ ድረስ አለቀሰ። አንድ ቀን ከአንዳንድ ቅርብ ጓደኞቹ ጋር ተቀምጦ ሳለ እንዲህ ሲል አነበበ፣ ለሰላቢዎች ወየውላቸው! ለእነዚያ ከሰዎች ባሰፈሩ ጊዜ የሚያስሞሉ ለእነርሱም ለሰዎቹ በሰፈሩ ወይም በመዘኑላቸው ጊዜ የሚያጎርሉ ለሆኑት እነዚያ እነርሱ ተቀስቃሾች መሆናቸውን አያውቁምን? በታላቁ ቀን ሰዎች ለዓለማት ጌታ ፍርድ በሚቆሙበት ቀን ተቀስቃሾች መሆናቸውን። በዚህ ላይ ሰዎች ሁሉ ለዓለማት ጌታ ፍርድ በሚቆሙበት ቀን ተቀስቃሾች መሆናቸውን የሚለውን ሐረግ እየመላለሰ ህሊናውን እስኪስት ድረስ መደጋገምና ማልቀስ ቀጠለ። ለአላህ ታዛዥነት፣ ገራገርነትና ቸርነት በአንድነት ተዋህዶ አብደላህን በሶሃባዎችና ከነርሱ በኋላ በመጡትም ጭምር በከፍተኛ ሁኔታ የተከበረ ሰው አድርገውታል። ከመጠን ያለፈ ቸርነቱ ድህነትን ያለብሰኛል ብሎም አልፈራም። ሕይወቱን ሙሉ ታታሪና ታማኝ ነጋዴ ነበር። ከዚህ በተጨማሪ ከበይተል ማል ወይም ግምጃ ቤት በርከት ያለ ደሞዝ የነበረው ቢሆንም ይህንን ብዙውን ጊዜ ለድሆችና ለችግረኞች ነበር የሚሰጠው። ስለ እርሱ ቸርነት አዩብ ኢብኑ ወይል አራሲ እንዲህ ሲል ይናገራል። አንድ ቀን ኢብኑ ዑመር 4000 ዲርሃምና አንድ ባለ ለስላሳ ፀጉራም ብርድ ልብስ ተቀብሎ ነበር። ይሁንና በሚቀጥለው ቀን ለግመሉ ምግብ በዱቤ ሲገዛ አየሁት። ከዚያም ወደ አብደላህ ቤተሰቦች በመሄድ አቡ አብዱራህማን ትላንት 4000 ዲርሃምና አንድ ብርድ ልብስ አላገኘምን ስል ጠየቅኳቸው። እነርሱም አረ አግኝቷል አሉኝ። ትላንት ከመጨለሙ በፊት ከቤት ወጣ፣ ሲመለስም ምንም ይዞ አልመጣም። ገንዘቡን የት እንዳገባው ጠየቅነው፣ ለአንድ ድሃ እንደሰጠው ነገረን ሲሉ መለሱ ቤተሰቦቹ። ለአብደላህ ሀብት አገልጋይ እንጂ አለቃው አይደለም። የህይወት መሰረታዊ ፍላጎቶች ማሟያ መንገድ እንጂ የቅንጦት መሳሪያ አልነበረም። በዚህ ዝንባሌው በመብቃቃትና በቀላል አኗኗሩ ይታገዝ ነበር። አንድ ጊዜ ከጓደኞቹ መካከል አንደኛው ከኹራሳን በጣም ምርጥና ውብ የሆነ ጨርቅ አመጣለት። ይህንን ልብስ ከኹራሳን አመጣውልህ፣ በእርግጥ ለአይኖችህ ልብስ እርካታ ይሰጣል። እነዚህ የለበስካቸውን ሻካራ ልብሶች አውጥተህ ጣልና ይህንን ቆንጅዬ ልብስ እንድትለብስ እመክርሃለሁ አለው። እሺ እስኪ ያሳየኝ አለ አብደላህ። ለመሆኑ ሐር ነው ሲል ጠየቀ። ጓደኛውም አረ የለም ጥጥ ነው ሲል መለሰለት። ለጥቂት ጊዜ ያህል አብደላህ ተደሰተ። ከዚያ በኋላ ግን ልብሱን በቀኝ እጁ ገፋ አድርጎለት የለም ለራሴው ስል ነው የፈራሁት፣ ቀብራራና ጉረኛ ያደርጋል ብዬ ሰጋለሁ፣ አላህ ደግሞ ቀብራራና ጉረኛን አይወድም አለው። መይሞን ኢብኑ መህራን የሚከተለውን ይነግሩናል። ከኢብኑ ዑመር ቤት ገባሁ። አልጋውን፣ ብርድ ልብሱን፣ ምንጣፉንና በውስጡ ያለውን ነገር ሁሉ በገንዘብ ገመትኩት። 100 ዲርሃም የማያወጣ ሆኖ ነበር ያገኘሁት። ያ የሆነበት ምክንያት ግን አብደላህ ኢብኑ ዑመር ረዲየላሁ አንሁ ድሃ ስለነበር አይደለም። በእርግጥም ሀብታም ነበር፣ ቁንቋናም አልነበረም። በእርግጥ ቸርና ለጋስ ነበር። ግና ያገኘውን ንብረት ሁሉ ለኢስላምና ለሙስሊሞች ደህንነት ሲል ወጪ ስለሚያደርገው ነበር።